ሰላም እንዴት ናችሁ? ዳግማዊ ነኝ። ይሄን ሰሞን የተወሰነ ጠፍቼ ነበር። ከዚህ በኋላ ግን እንትን እላለሁ። አሁን ዛሬ የምናይ ስለምንድነው ስለ የሆነ ፕሮግራሚንግ ኤግዛምፕል አለ። ይሄን ኤግዛምፕል እናያለን። ይሄ ኤግዛምፕል በጣም ደስ ይላል እንዳልኳችሁ ከዚህ በፊት በነበረው ቱቶሪያል a company has a list of employees. It asks you to provide a payroll sheet for all employees. Different types of employees አሉን። ማናጀር አለ፣ ኢንጂነር አለ፣ ከኢንጂነር ደግሞ ሶፍትዌር ኢንጂነር አለ። ማናጀር ስትሬት ሳላሪ፣ ኢንጂነር ሃወርሊ። ኢንጂነሮች የሚከፈላቸው ሃወርሊ ነው። እንዲሁም ደግሞ ማናጀሮች ቋሚ ሰራተኞች ናቸው፣ የወር ደመወዝ አላቸው ማለት ነው። ከዛ you have an old employee class but need to add very different data and methods for managers and engineers. ስለዚህ inheritance እንጠቀማለን ማለት ነው። እዚህ ጋር ኤምፕሎይ ክላስ አለን። ከዛ ይሄንን ምን የሚያደርጋሉ? ኢንሄሪት የሚያደርጋሉ። ሁሉም ተቀጣሪዎች ናቸው፣ ነገር ግን ለራሳቸው እንዲመቻቸው አድርጎ ይጠቀሙታል ማለት ነው። ይሄንን ኤምፕሎይን እዚህ ጋር አሁን ይሄ ኤምፕሎይ ሁሉም ኤምፕሎይዎች ምን አላቸው? ፈርስት ኔም እና እንዲሁም ደግሞ ላስት ኔም አላቸው ማለት ነው። ስለዚህ በኮንስትራክተሩ ሴት ማድረግ ይቻላል። እዚህ ጋር በኮንስትራክተሩ ኦብጀክት በሚፈጠርበት ጊዜ ፈርስት ኔሙን እንዲሁም ደግሞ ላስት ኔሙን ይቀበላል ማለት ነው። እንዲሁም ደግሞ ፕሪንት ዳታ የሚላለው ይሄ ፕሪንት ዳታ ደግሞ ፕሪንት ለማድረግ ነው፣ ስሙን የፈርስት ኔሙን እንዲሁም ደግሞ ላስት ኔሙን ማለት ነው። እዚህ ጋር ኤምፕሎይ ያለን ስትሪንግ ኤፍ ኔም፣ ስትሪንግ ላስት ኔም ወይ ፕሪንት ዳታ ይሄን ኦቨርራይት ያደርጉታል ፕሪንት ዳታን ማለት ነው። እንትን ፖሊሞርፊዝም ሁለት አይነት ነው። አንደኛው በኦቨርሎዲንግ ይሰራል፣ ሁለተኛው ደግሞ በምንድነው በኦቨርራይዲንግ ይሰራል። ስለዚህ አሁን ይሄ ፖሊሞርፊዝም ነው ማለት ነው። ማናጀር ኢንሄሪት የሚያደርግበት ጊዜ ኢንጂነርም ኢንሄሪት የሚያደርግበት ጊዜ ቮይድ ፕሪንት ዳታን ለራሱ እንዲመቸው አድርጎ ይጠቀማል ማለት ነው። እንዲሁም ደግሞ በተጨማሪ ደብል ጌት ፔ የሚባል የራሳቸው የሆነ ምን አላቸው እንትን ፋንክሽን አላቸው ማለት ነው። እዚህ ጋር ኢንጂነር ሰብ ክላስ አለ። ስለዚህ መጀመሪያ ኤምፕሎይ ክላስ እንሰራለን ማለት ነው። እዚህ ጋር ኢንጂነር ኤምፕሎይ ክላስ ፈጠር ያለው። ከዛ ይሄ እንደተባባል ነው ስትሪንግ ኤፍ ኔም እና ፕራይቬት ስትሪንግ ኤል ኔም አለው። እሺ የፕራይቬት ይሁን፣ ይሄን ወደ ፈርስት እንቀይረው፣ ይሄን ወደ ላስት እንቀይረው። ከዛችም ቪ እናጥፋት። ከዛ በኋላ እዚህ ጋር ኮንስትራክተር ያስፈልገናል። ስለዚህ ፐብሊክ ብለን እንፍጠር። ኤምፕሎይ የሚባል ኮንስትራክተር የራሱ የዚህ ክላስ ለዚህ ክላስ ኮንስትራክተር እንፈጥርለታለን። ከዛ እዚህ ጋር ስትሪንግ ኤፍ ኔም እና ስትሪንግ ኤል ኔም ማለት ነው ይኖረናል። ከዛ እዚህ ጋር ኤል ማለት ኤፍ ፈርስት ኔም እኩል ይሆናል ኤፍ ኔም። ከዛ ደግሞ ላስት ኔም እኩል ይሆናል ኤል ኔም እናደርጋለን። ከዛ እዚህ ጋር ፕሪንት ዳታ የሚባለው ደግሞ ፕሪንት ያደርግልናል። ስለዚህ ፐብሊክ እናድርገው። ፐብሊክ ቮይድ ፕሪንት ዳታ። እሺ ስለዚህ ኤስ አውት እንበል። ከዛ እዚህ ጋር ፕላስ እንበልና እዚህ ጋር ኤል ኔም እንበል፣ ኤል ላስት ኔም። እዚህኛው ጋር ደግሞ ፕላስ ብለን ፈርስት ኔም እንላለን ማለት ነው። ከዛ እዚህ ጋር ስፔስ እናርክ። ከዛ እንዲታየን ትንሽ ሳይዙን እንቀንሰው። የሰራነው አጠቃላይ ከዚህ እንምጣ። እንደዚህ አድርገን ስናየው ደግሞ ይሄን ይመስላል። እሺ ይሄን ከሰራን አሁን ኢንጂነር የሚባል ደግሞ ክላስ አለን። ይሄ ኢንጂነር ክላስ ማንን ኢንሄሪት ያደርጋል? ኤምፕሎይ ኢንሄሪት ያደርጋል። ሁለት እንትኖች አሉት፣ ፊልዶች አሉት ተጨማሪ፣ ዌጅ እና ሃወርስ ወርክድ። ዌጅ የሚለው ምንድነው? ዝም ብለው የሚቀጠሩ ሰራተኞች አሉ በኮንትራት ማለት ነው። አሁን ይሄ የሚከፈላቸው ነው። $30 ሊሆን ይችላል፣ $40 ሊሆን ይችላል። ሃወርስ ወርክ ደግሞ የሰሩበት ሰዓት በሰዓት ነው የሚከፈላቸው እንጂ በወር ተጠብቆ አይደለም የሚከፈላቸው ማለት ነው። ከዛ እዚህ ጋር ኢንሄሪት ካደረጋችሁ የግድ ኢኒሻላይዝ ማድረግ ያለባችሁ ኢንሄሪት ያደረጋችሁትን። ስለዚህ በሱፐር ፈርስት ኔም እና ላስት ኔሙን በኮንስትራክተር ተቀብሎ አሳይን አደረገላቸው። ከዛ ለራሱ ደግሞ ሬት ሃወርስ ሬት የሚለው ዌጅ ነው፣ ሃወርስ የሚለው ደግሞ ሰዓቱን ነው የሰሩበትን አሳይን አደረገ ማለት ነው።
ዌጅን ሬት አሳይን አደረገው ሃውስ ወርክን ደግሞ ሃውስን አሳይን አደረገው ከዛ ጌት ፔ የሚለው ደግሞ ምን ያህል እንደሚከፈላቸው ነው ይሄ ደግሞ አንድ ተቀጣሪ ሰራተኛ በሰዓት ነው የሚከፈለው ስለዚህ ዌጅ ታይምስ ሃውስ ወርክድ አለ ከዛ ፐብሊክ ቮይድ ፕሪንት ዳታ ብሎ በሳምንት ነው የሚከፈላቸው እዚህ ጋር ሱፐር ፕሪንት ዳታ በሚልበት ጊዜ የሱፐር ክላሱን የኤምፕሎይ ክላስን ፕሪንት ዳታ ፋንክሽን ይጠራል በዛ ጊዜ ፈርስት ኔም እና ላስት ኔሙ ዲስፕሌይ ይሆናል በዚህ አሳይን ያደረጋችሁት ማለት ነው በዚህ ሱፐር በሚለው ኪወርድ አሳይን ያደረጋችሁት እንደገና በዚህ ሱፐር በሚለው ኪወርድ ፋንክሽኑን ጠርታችሁ አሳይን ያደረጋችሁት ማግኘት ትችላላችሁ ከሱፐር ክላሱ ከዛ እዚህ ጋር ሲስተም ኦፍ ፕሪንት ላይን በሚልበት ጊዜ ዊክሊ ፔውን በሳምንት ነው የሚከፈላቸው ማለት ዌጅ ታይምስ ሃውስ ወርክር ነው ስለዚህ ጌት ፔ ያለው ጌት ፔ ብቻ ያለው ለምንድነው እዚሁ ክላስ ላይ ስላለ ነው ማለት ነው ስለዚህ ይሄን ኢንጂነር የሚባለውን ክላስም አሁን እንሰራለን እዚህ ጋር ይሄ ኢንጂነር ክላስ ማንን ኤክስቴንድ ያደርጋል ኢምፕሎይን ያደርጋል ስለዚህ ኢኒሻላይዝ ማድረግ ያለበት ኮንስትራክተሩን የዛን ለዛኑ ቀይ ያደረገብን ያሰመረብን ስለዚህ ኮንስትራክተር እንፍጠር ማንን ይባል ኢንጂነር የሚባል ኢንጂነር ጻፍ ከዛ እንደዚህ ከዛ እዚህ ጋር በተመሳሳይ ከዚህ ያለውን እንወስዳለን ማለት ነው ይሄንን እንውሰድ ኮንትሮል ፕላስ ቪ ተጨማሪ ደግሞ የራሱ የሆኑ እንትኖች አሉት ፊልዶች አሉት የመጀመሪያው ሃውርስ ከምናደርገው ዌጅ እናደርገው ሁለተኛው ደግሞ ደብል ነው ያው ሳላሪ ደሞዝ ነገር ስለሆነ ከዛ እዚህ ጋር ፕራይቬት ከዛ ደብል ዌጅ ከዛ ፕራይቬት ደብል ኤችአርኤስ ሃውስ ኦፍ ሪፕሬዘንታቲቭ ምናምን ይመስላል ኤችአር እሺ ከዛ እዚህ ጋር ሱፐር በሚለው ተጠቅመን እንትን እናደርጋለን ማለት ነው ኤፍ ኔም ኤል ኔም ከዛ ደግሞ ቀዩ ጠፋ እንዳልኳችሁ ከዛ ደግሞ አሁን ምን እናደርጋለን ዚስ ዌጅ ብለን ዚስ ዌጅ በምንልበት ጊዜ ከላይ ያለውን ዌጅ ነው ይሄን የሚያመለክት ከዛ ቤት አሳይን አድርገው በዚህ ክላስ ላይ ባለው ዌጅ እዚህ እንትን ላይ ባለው በዚህ በብራስ ውስጥ ባለው ዌጅ ማለት ነው በዚህ ዌጅ አሳይን አድርገው ከዛ ደግሞ ዚስ ዶት ምንድን ይባል ኤችአርኤስ ኮሎናል ኤችአርኤስ አል ነው ማለት ነው ስማቸው የተለያየ ይሆን ዚስ ሚሊዮን ኪወርድ አልጠቀምም ነበር ከዛ እንዳልኳችሁ ኢንጂነር የራሱ የሆነ እንትን አለው ኢንጂነር እናንተና ደብል ነው ሪተርን የሚያደርግ ጌት ፔ የሚባል ማለት ነው የሚከፈላቸው ሪተርን የሚያደርግልን የሚከፈላቸው ለማወቅ ደግሞ ምንድነው ዌጅ ታይምስ ኢንጂነሮች የሚከፈላቸው ዌጅ ታይምስ ሃውስ ወርክር ነው ታይምስ ኤችአርኤስ ማለት ነው ከዛ እዚህ ጋር ደግሞ ፕሪንት ዳታ የሚለውን ኦቨርራይድ አድርገን እንጠቀማለን ፐብሊክ ቮይድ ፕሪንት ዳታ የሚባል ከእንትን ክላሳችን ላይ ነበር ከሱፐር ክላሳችን ላይ ነበር ከፓረንት ክላሳችን ማለት ነው ከዛ እሱን ሱፐር ብለን መጀመሪያ ስሙን ስለምንፈልገው እንደዚህ እናደርጋለን በተጨማሪ ደግሞ የራሱ ብቻ ይሆናል ማለትም ዊክሊ ፔመንት አለው እሱንም ፕሪንት ማድረግ ያለብን ፔመንት ከዛ እዚህ ጋር በዶላር ነው ስለዚህ ዶላር እናርግ እዚህ ጋር እንደዚህ እናርግ ሲደመር እናርግ ከዛ ጌት ፔ ነው የምንል ፋንክሽኑን እንጠራዋለን ስህተት ያለን አይመስለኝም በአጠቃላይ እየሰራ ነው ከዚህ ጀምሮ እስከዚህ ይሄን ይመስላል ሳይዝ ይቀነስ ደግሞ ይሄን ይመስላል ማለት ነው ኢንጂነሪንግ ክላስ ውስጥ የሰራ ነው አሁን ይሄን ካየን ደግሞ ማናጀር እናያለን ማለት ነው ማናጀሩ ደግሞ ቋሚ ሰራተኛ ስለሆነ በምን የሚከፈለው በሳላሪ ነው የሚከፈለው ኢምፕሎይን በተመሳሳይ ኤክስቴንድ ያደርጋል ምክንያቱም ተቀጣሪ ስለሆነ ልክ እንደ ኢንጂነሮች ከዛ ፈርስት ኔም እና ላስት ኔምን አሳይን ያደርጋል ሱፐር ክላሱ ለኢምፕሎይ ከዛ ደግሞ የራሱ የሆነ ደብል ሳል የምትባላለችው በኮንስትራክተሩ አሳይን ያደርጋታል ማለት ነው እቺ ፕራይቬት ናት ስለዚህ ምን ያስፈልጋታል ፐብሊክ የሆነ ያስፈልጋታል ማለት ነው አክሰስ ለማድረግ ፊልዶችን ፐብሊክ የሆነ ሜትድ ያስፈልገዋል ፐብሊክ ደብል ጌት ፔ ብሎ ሪተርን ሳላሪ ያለው ከዛ እዚህ ጋር ጠራው ማለት ነው
እዚህ ጋር ፕሪንት ዳታ በሚልበት ጊዜ ከኢምፕሎይ ክላስ ያለውን ፈርስት ኔም እና ላስት ኔም ያወጣል። በዚህኛው አሳይን ያደረጋችሁትን ማለት ነው። በዚህ ተቀብላችሁ ለሱፐር ክላስ አሳይን ያደረጋችሁትን በዚህ ደግሞ ፕሪንት አድርጉታላችሁ። ሱፐር በሚለው ኪወርድ ተጠቅማችሁ ሲስተም አውት መንዝሊ ሳላሪ ብሎ ሳላሪ ዝም ብሎ ፕሪንት ማድረግ ይችላል። እዚሁ ላይ ያለ ክላስ ስለሆነ ወይም ደግሞ ጌት ፔ የሚለውንም ሜትድ መጥራት ይችላል። የፈለገውን ማድረግ ይችላል። ከዛ ይሄንን ስንሰራ ደግሞ ምን እንፍጠር? ተጨማሪ አሁን አንድ ብቻ ናት እንትናችን። እሷም ምንድናት? ሳላሪ የምትባል ናት። ሳላሪ ከዛ እዚህ ጋር ኮንስትራክተር ያስፈልገናል። በኮንስትራክተር አሳይን ማድረግ የፈለግን እንጂ በሴት ሜትድ አይደለም። ስለዚህ ማናጀር ማለትም ኦብጀክት ሲፈጠር ነው አሳይን እንዲያደርግ የፈቀደለት ሰውን ማለት ነው፣ የሚጠቀመውን ሰው። ከዛ እዚህ ጋር ስትሪንግ ሜን ክላስ ላይ ሆነን እዚህ ጋር ስትሪንግ ኤፍ ኔም ስትሪንግ ላስት ኔም በተመሳይ እዚችን ኮፒ እናደርጋለን ማለት ነው። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ከዛ ደብል ሳላሪ ይኖረናል። ስሙን የተለያየ እናድርገው። ዚስ የሚለውን ኪወርድ እንዳንጠቀም። ዚስ የሚለውን ኪወርድን መጠቀም እንችላለን፣ ግን ለምን እንጽፋለን ዚስ የሚለውን ኪወርድ? ከዛ ለሳላስ ያረኩት ስትሪንግ ሱፐር የሚለውን አልተጠቀምኩም። ሱፐር የሚለውን ኪወርድ እዚህ ጋር ተጠቅሜ ምን አደርጋለሁ? አሳይን አደርጋለሁ ማለት ነው። ፈርስት ኔሙን እንዲሁም ደግሞ ላስት ኔሙን። ከዛ ቀዩ ጠፋልን። አሁን ጌት ፔ እና እንትን ተመሳሳይ ስለሆነ ከኢንጂነር ጋር ትንሽ ነው ሞዲፋይ ማድረግ ያለብን። ስለዚህ ችን ኮፒ እናደርጋታለን፣ ማናጀር ላይ ፔስት እናደርገዋለን ማለት ነው። ከዛ እዚህ ጋር ዊች ታይም ሳወርስ የሚለውን ወደ ምን እንቀይረዋለን? ወደ ሳላሪ እንቀይረዋለን። እዚህ ጋር ደግሞ ዊክሊ ፔመንት የሚለውን ወደ መንዝሊ ፔመንት እንቀይረዋለን። መንዝሊ ሳላሪ ብንለው ይሻላል። ሳላሪ ጽፍ እንደዚህ አይደለም። ከዛችን ጌት ፔ ማለት እንችላለን። ከፈለግን ደግሞ ሳላሪ ማለት እንችላለን ማለት ነው። ሳላሪ እኔ ጌት ፔ የሚለው ይሻለኛል። ስለዚህ ጌት ፔ የሚለውን እንጠቀም ማለት ነው። በአጠቃላይ እየሰራ ነው ከዚህ ጀምሮ እስከዚህ ይሄን ይመስላል። ሳይዝ ሲቀነስ ደግሞ ይሄን ይመስላል ማለት ነው። ከዛ እዚህ ጋር ሜን ሜተድ ላይ እንሆንና ኦብጀክቶችን መፍጠር እንጀምራለን ማለት ነው። ለመጀመሪያ የምንፈጥር ለኤምፕሎይ ነው። ኤምፕሎይ ኢኩል ይሆናል ኒው ኤምፕሎይ ጽፍ ደስ አይደለም ኤምፕሎይ። ከዛ እዚህ ጋር የኤምፕሎይ ስም ማን ይሁን? እሺ ዳግማዊ ኮማ ከዛ ሳይዙን ልቀንሰው ትንሽ ወደ ጎን ትሆን ትንሽ ጨምረው። ከዛ እዚህ ጋር ኤምፕሎይ እንትን አደረግን። ከፈለግን ደግሞ ምን ማድረግ እንችላለን? ማናጀር ብለን ማናጀር ከማናጀር በፊት ግን እንትን እናስቀድመው ብሬን ይባል። ይሄ ኢንጂነር እናስቀድመው። ኢንጂነር ችግር የለውም ያኛውን የምናስቀድመው። ስለዚህችን ኢ ከምንላት ወደ ምን እንቀየረው? ወደ ዳግም እንቀየረው። ኢንጂነር ብዬ ደግሞ ማን ላለው ሻ ያልበል ሻ ከዛ ኒው ኢንጂነር ከዛ እዚህ ጋር ስሙ ማን እንበለው? ሺያ እንበለው። ከዛ እዚህ ጋር ሳይዙን ትንሽ እንቀንስ እንዲታየን በደንብ። ከዛ እዚህ ጋር የአባት ስም እንደዚህ መሰለኝ። ከዛ በስንት $45 ይከፈላል እንበል። ስንት ሰዓት ሰርቷል? አጠቃላይ 47 አወር ሰርቷል። የመጨረሻው ማናጀራችን ሃሪሰን ፎርድ እናርገው። ስለዚህ ጋር ወደ ሃሪ እኩል ይሆናል ኒው ማናጀር ከዛ እንደዚህ እናርግ። ከዛ እዚህ ጋር ፈርስት ኔሙ ሃሪሰን ከዛ ፎርድ ላስት ኔም ፎርድ ነው። ከዛ ሳላሪው ስንት ሺህ እናርገው? እንደዚህ እናርግለት። ከዛ በኋላ እዚህ ጋር ሁሉም ኤምፕሎይም ኤምፕሎይ ነው፣ ኢንጂነርም ኤምፕሎይ ነው፣ ማናጀርም ኤምፕሎይ ነው። ስለዚህ እዚህ ጋር አሬ እንፍጠር። አሬ ኦፍ ኦብጀክትስ እንፍጠር። ኤምፕሎይ ኢ ከዛ
ኢምፕሎይ ጽፍ እንደዚህ ነው ከዛ ኢኩል ይሆናል ኒው ኢምፕሎይ ሳይዝ መናገር አለብን አሬ ስለሆነ ፊክስ እንትን ነው ስታቲክ ነው ዳይናሚክ ስላልሆነ ማለት ነው 3 እናድርገው ሳይዙን ከዛ e0 ላይ ማን እናስገባ መሰላችሁ ዳግም እናስገባ e1 ላይ ማን እናስገባ መሰላችሁ ሺያ እናስገባ e2 ላይ ደግሞ ማን እናስገባ ሃሪ እናስገባው ከዛ ፎር ሉፕ ተጠቅመን እንደዚህ እናርግ ከዛ ከዜሮ እናስጀምረው ዜሮ እስከ አይ ለዛን ኢዶት ሌንግዝ እንበለው ሌንግዝ የሚለውን በመጠቀምበት ጊዜ ኪወርድ ምን ያደርግልኛል ሌንግዙን የአሬውን እንትን ሪተርን ያደርግልኛል ስለዚህ መቆጠር አይጠበቅብኝም ማለት ነው ስራዬን ያቀልልኛል ከዛ ይሄን ካየን ከዛ እንትን ኤስአውት ብለን ፕሪንት እናደርጋለን ማለት ነው ምን ነው ፕሪንት የምናደርግ ኤስአውት ሳይሆን እንትን መጥራት ነው የሚጠበቅብን አይደል ፕሪንት ዳታ የሚለውን ፋንክሽን ምክንያቱም ሪተርን የሚያደርገው ነገር ስለሌለ ፕሪንት ሳይሆን የምናደርገው ኤስአውት ስለሆነ እንደገና ኤስአውት እናደርገው ቀይ ስለሚያደርግብን ማለት ነው ይሄን ይመስላል አጠቃላይ ሰራነው ከዚህ ጀምሮ እስከዚህ ሳይዝ ሲቀነስ ደግሞ ይሄን ይመስላል ከዛ አሁን እናደርጋለን እቺ ፕሪንት ላይ የጨመርኳት አንዱን ኢምፕሎይ ከሌላ ኢምፕሎይ ማለትም ዳግምን ከሺያ እንዲሁም ደግሞ ከሃሪ ለመለየት ነው ስለዚህ እስኪ ይሄን ራይት ክሊክ አድርገን run.main እንበለው እና ዲስፕሌይ የሚሆነው እናያለን ማለት ነው እሺ እዚህ ጋር እንደምታዩት ዳግማዊ-አባተ ብቻ ሳላሪ የለውም የመጀመሪያው በኢምፕሎይ ስለተፈጠረ በፓረንት ክላስ ሺያ ሌቡፍ ብሎ ደግሞ ዊክሊ ፔመንት እንደዚህ ዶላር ብሎ ተጠቀሰ ማለት ነው ይሄ ደግሞ ምንድነው ኢንጂነር ነው ኢንጂነሮች በምን የሚከፍላቸው ዊች ታይም ሳወር ነው ሃሪሰን ፎርድ ደግሞ መንዝሊ ሳላሪ ነው ያለው መንዝሊ ሳላሪ ስንት ነው $670 ማለት ነው $670,000 ይሄን ይመስላል በሚቀጥለው ተጨማሪ እንትን ኢንሄሪታንስ ነው ያለን ማናጀርን ደግሞ እንደገና ሴልስ ማናጀር ኢንሄሪት አድርጎት ነው ያለን ማለት ነው ስላዳመጣችሁን ከልብ አመሰግናለሁ ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት ሰብስክራይብ ማድረግ እንዳትረሱ ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ በሚቀጥለው አዲስ ርዕስ እንገናኝ ሰላም